ግን ምድርን በንጹህ ላላጠፋት ቃል ኪዳን ገባውልህ ብሎ ለኖህ ቃል ኪዳን ገባለት። የኖህ ደመና የምትባለው እናታችን፣ ዝናብን ያስገኘች እናታችን፣ ዓለምን ሁሉ ያረሰረሰው ዓለምን ሁሉ ያረጠበው እኛን ያረሰረሰን እኛን ያረጠበን እኛን ያለመለመንን የወለደች የኖህ ደመና ቅድስት ድንግል ማርያም ከእግዚአብሔር ዘንድ የሆነች ኪዳን ኪዳኑ ለቅዱሳን በእኔ ዘንድ ያለች ኪዳን ተብላ የተነገረች ድንግል ማርያም የኖህ ደመና ይሏታል። እዛ ላይ ብቻ አልቆመም። ለመልከጼዴቅም እንዲሁ ቃል ተገብቶለታል። የሳሌሙ ንጉሥ፣ አፍሪካዊው ንጉሥ፣ ሊቢያዊው ንጉሥ፣ ኢትዮጵያዊው ንጉሥ ሆኗል። እናት አባት የሌለው መልከጼዴቅ፣ ሞትን ያልቀመሰው መልከጼዴቅ አስቀድሞ በሐዲስ ኪዳን ይሆን የነበር ይሁን ያለው በሐዲስ ኪዳን የሚሰጠውን ክህነት የሚሰራውን መስዋዕት በምሴተ ሐሙስ የሚከናወነው አስቀድሞ በቀራንዮ የአዳም አጽም ባለበት አዳም በረገፈበት አዳም በሚገኝበት የአዳምን አጽም አቅፎ መሶበ ወርቅ ይዞ ጽዋ ሰማያዊ ይዞ እግዚአብሔርን ያመሰግን ነበረ፣ ያገለግል ነበር። የመልከጼዴቅ መሶበ ወርቅ የመልከጼዴቅ ጽዋ ወይን የተገኘባት መና የተገኘባት መሶብ የመልከጼዴቅ እሷን ተማምኖ ይኖር ነበረ። ለመልከጼዴቅ ብቻ አይደለም፣ ለአብርሃም፣ ለሙሴ፣ ለዳዊት ሰባተኛው የራሷ የኪዳነ ምሕረት ነው። ኪዳነ ምሕረት ውል ማለት ነው። አዲስ ቃል ኪዳን ማለት ነው። አዲስ ስምምነት ማለት ነው። ወገኖቼ ሰባቱንም የሚጠቀልለው የሰባቱን ቃል ኪዳን ማይተም የዛሬው የእናታችን የቅድስት ኪዳነ ምሕረት በዓል ነው። ደስ ይበላችሁ። አዎ ይህ ሕዝብ የቃል ኪዳን ሕዝብ ነው። ቃል ኪዳን የወለደው ቃል ኪዳን የሰበሰበው ሕዝብ ነው። እናታችን ቅድስት ድንግል ማርያም ዝም ብላ የዛሬውን ቃል ኪዳን አልተቀበለችም። በዚህ ምድር ላይ ስትኖር 64 ዓመት ሙሉ ቆይታዋ የሐዘን ነው፣ የለቅሶ ነው፣ የመከራ ነው። ገና በ3 ዓመት ከምትወዳቸውና ከሚወዷት ከሚሳሱላት ተለይታ በቤተ መቅደስ የኖረች ያደገች ብቸኝነት የሚሰማቸው ብቻዬን ነኝ የምትለው በጸበሉ ስፍራ አንቺ የለኝም እንደዛ በመጻጉዕ ተሸክመው ወደሚናወጠው መልአኩ ሲባርከው ወንዙ ሲናወጥ ማዕበል ሲነሳ ቀድሞ የገባው እንደሚፈወስ ሰው የለኝም ብላችሁ በጸበሉ ስፍራ የወደቃችሁ